ጤና ይስጥልን ተመልካቾቻችን፣ እንደምን ሰነበታችሁ? ሳምንታዊው ፕራይም ትንታኔ ጀምሯል። በዛሬው የፕራይም ትንታኔ መሰናዷችን ሁለት ርዕሰ ጉዳዮችን ይዘናል። የመጀመሪያውና ቀዳሚው በትግራይ ክልል ያሉ አዳዲስ መረጃዎችን ይዘናል። በማስከተል ደግሞ በመላው ዓለም እንግዲህ ወረርሽኝ ሆኖ ከተመዘገበ አንድ ዓመት ያስቆጠረው የኮቪድ-19 ጉዳይ እንመለከታለን። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። ከፕሮግራሙ ጋር ውብርስት ተሰማና ነጻነት ጀማልን መልካም ጊዜ። ውብርስት፣ እንግዲህ የትግራይ ጉዳይ አሁንም ትኩስ ሆኖ እንደቀጠለ ነው ያለው። በክልሉ የተከሰቱ የሰብዓዊ ቀውስ ጉዳዮችን በተመለከተ የተለያዩ ዓለም አቀፍ ተቋማት በጉዳዩ ላይ መረጃዎችን እየሰጡ ነው። ከዚህም ባሻገር እንግዲህ የኢትዮጵያ መንግስት በክልሉ የደረሰውን ቀውስ እና እንዲሁም በክልሉ የወደመውን መሰረተ ልማት እና የተጎዱ ዜጎችን ድጋፍ ለማድረግ የተለያዩ ስራዎችን እየሰራ ነው ከዓለም አቀፍ ተቋማትም ጋር በመሆን። በዚህ ላይ በዚህ ሳምንት የሰማናቸው የተለያዩ አዳዲስ መረጃዎች አሉ። እሱን ወደ ተመልካቾቻችን እናድርስ። መልካም። እንግዲህ የትግራይ ክልልን አሁናዊ ሁኔታ አስመልክቶ በዚህ ሳምንት እንግዲህ ካወቅናቸው መረጃዎች ውስጥ በአብዛኛው በስፋት መጥቀስ የሚቻለው ኢትዮጵያ በክልሉ ጉዳይ ላይ ያላትን አያያዝ በተመለከተ የተለያዩ ዓለም አቀፍ ጫናዎችን ያስተናገደችበት እንደዚሁም ደግሞ ሰብዓዊ ድጋፍን አስመልክቶ አሁን ላይ ተደራሽ ማድረግ የተቻለ የህብረተሰብ ቁጥር ምን ያህል እንደደረሰ እንደዚሁ ያወቅንበት፣ በሌላ በኩል ደግሞ እንደዚሁ የተለያዩ ሀገራት አምባሳደሮች መቀመጫቸውን አዲስ አበባ ያደረጉ በክልሉ ጉብኝት አድርገው ከጊዜያዊ አስተዳደሩ ጋር የተመካከሩበትን ጊዜ ማስታወስ ይቻላል። ሰፊ ጉዳዮች ናቸው ያሉት። ከሰብዓዊ ድጋፉ እንጀምር። እንግዲህ ሰብዓዊ ድጋፍን በተመለከተ እስካሁን በቁጥር የምናውቃቸው መረጃዎች 4.5 ሚሊዮን ዜጎች በክልሉ የሰብዓዊ ድጋፍ እንደሚያስፈልጋቸው ሲገለጽ ነበረ። ከዚህ ውስጥ አሁን ላይ 4.2 ሚሊዮኑን ዜጎች የሰብዓዊ ድጋፍ ተደራሽ ማድረግ መቻሉን በዚህ ሳምንት ተገልጿል። ይህንን መረጃ ይፋ ያደረገው በክልሉ የተቋቋመው ጊዜያዊ አስተዳደር ነው። የጊዜያዊ አስተዳደሩ የኮሚኒኬሽን ቢሮው ለውጭና ለሀገር ውስጥ መገናኛ ብዙሀን በሰጠው መግለጫ አሁን ላይ በተሰራው ስራ እርዳታ ከሚሹ 4.5 ሚሊዮን ዜጎች ውስጥ 4.2 ሚሊዮኑን ተደራሽ ማድረግ መቻሉን አስታውቋል። እንግዲህ ከዚህ ባለፈ ቀሪ የሰብዓዊ ድጋፍ ስራዎችን ለማስቀጠል የፌዴራል መንግስት 4 ቢሊዮን ብር መድቦ ነው እየተንቀሳቀሰ ያለው ሲልም አስታውቋል የጊዜያዊ አስተዳደሩ ኮሚኒኬሽን ቢሮ። አጠቃላይ የሰብዓዊ ድጋፍን ያካተተው ስራና የመሰረተ ልማትን መልሶ የመገንባት ሁኔታን በተመለከተ ከፌዴራል መንግስቱ የአራት ቢሊዮን ብር በጀት ተይዞ እየተሰራበት እንደሆነ አሳውቋል። በዚህም ቀሪ ያልተዳረሱ አካባቢዎችን በሰብዓዊ እርዳታ ተደራሽነት ማለት ነው መልሶ መሰረተ ልማቶችን በመገንባት በአፋጣኝ ድጋፉን ሙሉ በሙሉ ተደራሽ ለማድረግ መንግስት እየሰራ መሆኑን ገልጿል። ሌላው ቢሮው ያነሳው ነገር አሁንም ቢሆን ድጋፉ በዚህ መልኩ ተደራሽ ቢሆንም ተፈናቃዮች አሁንም ስለመኖራቸው አሁንም እንደ አዲስ የሚፈናቀሉ ሰዎች እንዳሉ፣ ይህንን ችግር ደግሞ እንግዲህ ተደራሽ ለማድረግ እስካሁን በተሰራው ስራ ላይ ተጨማሪ ሌሎች ትብብሮችና ርብርቦች እንደሚያስፈልጉ ነው የገለጸው። ይህንንም ደግሞ ከፌዴራል መንግስቱ ድጋፉን ያው መቀጠል እንዳለበት በክልሉ የሚሰራውን ስራ እንደዚሁም ለጋሽ ድርጅቶች፣ ዓለም አቀፍ ግብረሰናይ ድርጅቶች እንደዚሁም ሁሉም አካል የሚመለከተውና ሊሰራበት የሚገባ ጉዳይ መሆኑን አጽንኦት ሰጥቶ አሳስቧል። አዎ፣ ሌላኛው እንግዲህ ከዚሁ ከዓለም አቀፍ ለጋሽ ድርጅቶች መካከል ድጋፍ እንደሚያደርግ ያስታወቀው የዓለም ባንክ ነው። የትግራይ ክልልን መልሶ ለማቋቋም በሚደረገው ተግባር ውስጥ የዓለም ባንክ የበኩሉን ድጋፍ እንደሚያደርግ የድርጅቱ የኢትዮጵያ ዳይሬክተር ኦስማኔ ዲሆኔ ገልጸዋል። እንግዲህ በክልሉ የድርጅቱ ዳይሬክተር የኢትዮጵያ የድርጅቱ ዳይሬክተር
በክልሉ ጉብኝት አድርገው እንዲሁም ከክልሉ ጊዜያዊ አስተዳደር ጋራ መክረዋል። በዚህ ላይም ያው መንግስት በክልሉ ድጋፍ ለማድረግ እንዲሁም የጉዳት የደረሰባቸው መሰረተ ልማቶች መልሶ ለመገንባት በሚያደርገው ጥረት ውስጥ የበኩሉን ድጋፍ ለማድረግ ዝግጁ እንደሆነ ከጊዜያዊ አስተዳደሩ ጋር ባደረጉት ምክክር አረጋግጠዋል። እንግዲህ ባንኩ በክልሉ የወደሙ መሰረተ ልማቶችን እንዲሁም ሰብዓዊ አቅርቦትን ለማገዝ ዝግጁ መሆኑን ነው የገለጹት። ከዚህ ባሻገር የጉብኝቱ ተሳታፊ የነበሩት የገንዘብ ሚኒስትር ዴታ ወይዘሮ ያስሚን ወሃብ ረቢ በበኩላቸው መንግስት በክልሉ እየሰራ ያለውን ስራ እንዲሁም ክልሉ መልሶ ለማቋቋም እያደረገ ያለውን ጥረት አስረድተዋል። የፌዴራሉ መንግስት ክልሎችና እንዲሁም ከተማ አስተዳደሮች፣ የመንግስት ተጠሪ ተቋማት፣ መንግስታዊ ያልሆኑ አጋር ድርጅቶችና ዓለም አቀፍ ተቋማትን በማስተባበር ክልሉ መልሶ ለማቋቋም እየሰራ እንደሆነ አስረድተዋል። የትግራይ ክልል ጊዜያዊ አስተዳደር ስራ አስፈጻሚ ዶክተር ሙሉ ነጋም በበኩላቸው በክልሉ የደረሰው በተለይም መሰረተ ልማት ላይ የደረሰው ውድመት ከፍተኛ መሆኑን ጠቅሰዋል። መልሶ ለማቋቋም ግን መንግስት እያደረገ ያለው ጥረት ከመንግስት ጥረት በተጨማሪ አጋር ድርጅቶች እንደሚያስፈልጉ፣ ሰፊ እገዛ እንደሚጠይቅ ነው ያነሱት። ግጭቱን ተከትሎም በክልሉ ምዕራባዊና ደቡባዊ ዞን ለተፈናቀሉ 700 ሺህ ያህል ሰዎች አስፈላጊው ድጋፍ እየተደረገ መሆኑን ነው የገለጹት። እንግዲህ ክልሉ የራሱን በጀት እያመነጨ ባለመሆኑ የሚደረገው ድጋፍ ተጠናክሮ መቀጠል እንዳለበት አስፈላጊ መሆኑን ነው ያነሱት። ይህንን መረጃ ይዞ የወጣው የኢትዮጵያ ዜና አገልግሎት ነው። መልካም። ከዚሁ ከሰብአዊ ድጋፍ ጋር በተገናኘ አሁን እንግዲህ ከችግሩ ስፋት አንጻር እየተገለጸ ወይም ደግሞ እየቀረበ ያለው የዚህ የተጨማሪ ድጋፍ አሁንም የተጨማሪ ትብብር ጉዳይ በእርዳታው አሁን ለዜጎች በቀረበው እርዳታ አሃዛዊ መረጃዎች እንኳን ሲደገፍ በተለይ ከለጋሽ ድርጅቶች እየመጣ ያለው እርዳታ 30% ብቻ እንደሆነ በተደጋጋሚ ተገልጿል። ይሄንን በዚሁ ሳምንት ከ40 በላይ የሚሆኑ የተለያዩ ሀገራት አምባሳደሮች እዚህ አዲስ አበባ ያሉ ማለት ነው በክልሉ ያለውን ሁኔታ ለመቃኘት ወደ ክልሉ ዋና ከተማ መቀሌ ተጉዘው ነበረ። በዚህ ሳምንት በዚሁ ጊዜ በክልሉ በተቋቋመው የዚህ የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ በኩል ያሉ ሂደቶች፣ አሁናዊ ሁኔታዎች፣ የክልሉን ሁኔታ የሚገልጹ ጉዳዮች በጠቅላላው ሰፊ ገለጻ ተደርጎላቸው ነበር እና እዚህ ላይ የዋና ስራ አስፈጻሚው ዶክተር ሙሉ ነጋ ያነሱት ምንድን ነው? ያው እንግዲህ የሄደው የተለያዩ ሀገራትን የሚወክል ልዑክ እንደመሆኑ በተለይ ከመንግስታት እንደዚሁም ከዓለም አቀፍ ተቋማት እየመጣ ያለው እርዳታ ከ30% የዘለለ እንዳልሆነ እና አሁንም ተጨማሪ ድጋፎችና ትብብሮች አስፈላጊ መሆናቸውን እዛ መድረክ ላይ ገለጻ አድርገው ነበረ። የዚህ የአምባሳደሮቹ ልዑክ እንግዲህ በአካባቢው ሄዶ ቅኝት ማድረጉ ወይም ደግሞ ከጊዜያዊ አስተዳደሩ ጋር ተገናኝቶ ስላሉ ሁኔታዎች መረጃ መለዋወጡ እንደ ትልቅ ጉዳይ ሲነሳ ነበር በዚህ ሳምንት። ምክንያቱም ያው እንደምናስታውሰው ይሄ ጉዳይ ከተፈጠረ ጊዜ አንስቶ ማለትም የትግራይ ክልል ላይ የተደረገው የህግ ማስከበር ያን ተከትሎ በመጣው ሰብአዊ ቀውስ በርካታ የዓለም ሀገራት እንደዚሁም ደግሞ ዓለም አቀፍ ተቋማት በሰብአዊ መብት ጥሰት ጋር በተገናኘ እንደዚሁም ደግሞ አስቸኳይ የሰብአዊ ድጋፍ ጋር በተገናኘ ኮንሰርናቸውን ሲገልጹ ነበረ። ተደራሽ መሆን አለበት፣ በአካባቢው ያሉ የሰብአዊ መብት ጥሰቶችም እንዲመረመሩ እንደዚሁም ደግሞ ለህዝብ ተገቢው መረጃ እንዲደርስ ደግሞ የተለያዩ መገናኛ ብዙሃን ገብተው እንዲዘግቡ የሚል ተከታታይ ጥያቄዎችን ሲያቀርቡ የነበረበትን ሁኔታ የምናስታውስ በመሆኑ እንደዚሁም ከዛም አልፎ ደግሞ ኢትዮጵያ ላይ ዲፕሎማሲያዊ ጫና እስከማድረስ የደረሰ እንቅስቃሴ ስለነበረ የነዚህ አምባሳደሮች ጉብኝት በትልቅነቱ ሲነሳ ነበር። እንግዲህ በዋናነት ከስራ አስፈጻሚው ከተደረገላቸው ገለጻ ላይ ሁለት ነጥቦች ላይ ማተኮር ይቻላል። ይኸውም በጸጥታ ዙሪያ አሁን በክልሉ ያለውን የጸጥታ ዙሪያ ከማስጠበቅ አኳያ እየተሰሩ ያሉ ስራዎች እና
የዚሁ የሰብዓዊ ድጋፍ አቅርቦቱን በተመለከተ በእነኚህ ሁለት ጉዳዮች ላይ በኋላነት ማብራሪያ ተሰጥቷቸዋል። የጸጥታውን ጉዳይ በተመለከተ እንግዲህ ያው ሁኔታው ከተፈጠረ በኋላ በክልሉ ያለው መደበኛ የጸጥታ መዋቅር መፈራረሱ ይታወቃል። ስለዚህ ይሄንን መዋቅር ወደ ነበረበት መልሶ የአካባቢውን በክልሉ ያለውን የአካባቢውን የሰላም ሁኔታ ማስጠበቅ በቀጣይነት የሚጠበቅ ነው። ስለዚህ ይህንን ለማድረግ መዋቅሩን ወደ ነበረበት የመመለስ ስራ እየተሰራ እንደሆነ በጊዜያዊ አስተዳደሩ በኩል ተገልጿል። የሰብዓዊ ድጋፉ ላይም የተለያዩ ዓለም አቀፍ ተቋማት ገብተው ድጋፍ እንዲያደርጉ የመፈቀዱና አሁን ባለው ነባራዊ ሁኔታ ደግሞ በዛ መልኩ እየተንቀሳቀሱ መሆናቸውን ገለጻ አድርገዋል። እዚህ ላይ ለኢቲቪ አስተያየታቸውን የሰጡት አዲሷ በኢትዮጵያ የአሜሪካ አምባሳደር ሆነው የተሾሙት ግሪታ ፓሲ አስተያየታቸውን እንደዚህ ሲሉ አስፍረዋል። አሜሪካ በተፈጠረው ችግር ለደረሰው ሰብዓዊ ቀውስ አሁንም ኢትዮጵያ የምታደርገውን ድጋፍ በተለይ በዩኤስአይዲ በኩል አጠናክራ የምትቀጥል መሆኗን አሁን ላይ ይሄ ሁኔታ ከተከሰተ በኋላም እንደዚሁ ድጋፍ የሚያደርግ ልዩ ቡድን መምጣቱን አስታውቀዋል። ስለዚህ አሜሪካ በዛ በኩል የሚኖራትን የድጋፍ ትብብርና ስራ አጠናክራ እንደምትቀጥል ነው። በክልሉ ያለውን ሁኔታ እንግዲህ መጥተው ወደ ኢትዮጵያ በባይደን አስተዳደር የተሾሙ አዲስ አምባሳደር ናቸው። ለስራ ቆይታቸው ሲመጡ የመጀመሪያ ጉብኝታቸው የሆነው የዚሁ የመቀሌው ጉብኝት ነው እና ያንን በማድረጋቸውም ደስተኛ መሆናቸውን እና በቀጣይ ያሉ ስራዎች ላይ አሜሪካ የሚኖራትን ድጋፍ አጠናክራ የምትቀጥል መሆኑንም ማረጋገጫ ሰጥተዋል ለብሔራዊ ቴሌቪዥን ጋር በነበራቸው ቆይታ። ከዚሁ ጋር በተያያዘ የአሜሪካው ፕሬዚደንት ጆ ባይደን በትግራይ ውስጥ ያለው ሁኔታ እንዳሳሰባቸው ቢቢሲ ዘግቧል። ያው ይህን ሁኔታ ደግሞ የገለጹት የዋይት ሀውስ ፕሬስ ሴክሬታሪ ጄን ሳኪ ናቸው። ከዚሁ ጋር በተያያዘ በክልል ውስጥ ያለው ሁኔታ ከፍተኛ ስጋት እንደገባቸው እና ጉዳዩንም በጥልቀት እየተከታተሉ እንደሆነ ነው ያስረዱት። ነገር ግን የሰብዓዊ ቀውሱንና እንዲሁም አስተዳደራቸው በአካባቢው ያለውን ነገር ተሻሽሎ ማየት እንደሚፈልጉ ተመላክቷል። ለዚህም በክልሉ የሰብዓዊ ድጋፍን ለማድረስ ያልተገደበ የሰራተኞች የሰብዓዊ እርዳታ ሰራተኞች መግባት አስፈላጊም እንደሆነ አመልክተዋል። ያው የኢትዮጵያ መንግስትም የዓለም አቀፍ ተቋማት የውጭ ሚዲያዎች እንዲገቡ ቀደም ሲል ክፍት ማድረጉ ይታወሳል። ለዚሁም ደግሞ ያው በኢትዮጵያ በኩል የውጭ ጉዳይ ሚኒስቴር በሰጠው ምላሽ እንደ ሉዓላዊት ሀገር ይህ የኢትዮጵያ መንግስት ብቻ ኃላፊነት ነው ሀገር ውስጥ ያለውን ኢትዮጵያ በግዛቷ ውስጥ የህግ የበላይነትን የማረጋገጥ የትኛውንም የጸጥታ መዋቅር የመንግስት ማሰማራት የመንግስት ኃላፊነት ነው የሚል ምላሽ ተሰጥቷል። ከዚህ ጋር ተያይዞ አሜሪካ በኢትዮጵያ ውስጥ ጉዳይ ጣልቃ መግባት እንደሌለባት ተጠቅሷል። ያው ይህንን የተመለከቱ በርካታ መረጃዎች ሲወጡ እንደነበር እናስታውሳለን። የዚህ የዓለም አቀፍ ጫና ወይም ደግሞ በኢትዮጵያ ውስጥ ጉዳይ ጣልቃ የመግባት ጉዳይ እንግዲህ አሜሪካ በተናጠል በፕሬዚዳንቷ በኩል አሁን አንቺ ካነሳሽው ከገለጸችው ሀሳብ በተጨማሪ ባለፈውን የተመድ የጸጥታው ምክር ቤት ኢትዮጵያን የተመለከተውን ስብሰባ ማስታወስ እንችላለን። ያን ስብሰባ እንግዲህ በተለይ የአሜሪካን ጨምሮ ሌሎች የምክር ቤቱ አባል የሆኑ ምዕራባውያን ሀገራት ኢኒሼት ያደረጉት ጉዳይ እንደሆነ ነው የተገለጸው። በክልሉ ያለው ጉዳይ በተለይም የሰብአዊ መብት ጥሰት ጋር በተገናኘ የሰብአዊ መብት ጥሰት እንደዚሁም ደግሞ የሰብአዊ መብት ቀውሱ ውይይትና ምክክር ያስፈልጓል በሚል አጀንዳው ለምክክር ቀርቦ ነበረ። ያው ነገር ግን ሲገለጽ እንደነበረው ተመልካቾችም ያስታውሱታል ብለን እንደምናስበው የጋራ መግባባት ባለመኖሩ ያለ ስምምነት ተጠናቋል። እንግዲህ ይህን ተከትሎ ዓለም አቀፍ ጫናው በጣም ያየለበት ጊዜ ነው ማለትም ይቻላል አሁን ያለንበት ጊዜ። ከዛው ጋር በተያያዘ ደግሞ በአንጻሩ ኢትዮጵያም ይህንን ዓለም አቀፍ ጫና ለመመከት የተለያዩ እንቅስቃሴዎችን አድርጋለች። አሁን በግልጽ አቋሟን ከማሳወቅ አንስቶ የተለያዩ እርምጃዎችም ነበሩ። አዎ እንግዲህ ይሄ በሌሎች በዓለም አቀፍ ተቋማት እንዲሁም በሌሎች ዓለም አቀፍ
ብዙሃን መገናኛ የተሰራጩ ያሉ መረጃዎችን በተለያዩ መንገዶች ምላሽ የመስጠቱ ሁኔታ እንደቀጠለ ሆኖ ነገር ግን ሰብዓዊ ጥሰት ተፈጽሟል ለሚለው ውንጀላ የአፍሪካ ህብረት ኮሚሽን በጠቅላይ ሚኒስትር አብይ አማካኝነት በትግራይ ክልል ተፈጽሟል የተባለውን የሰብዓዊ መብት ጥሰት እንዲያጣራ የቀረበለትን ጥሪ መቀበሉን አስታውቋል። ደብዳቤ ጽፈው ነበር ጠቅላይ ሚኒስትሩ። የኮሚሽኑ ሊቀመንበር ሙሳ ፋቂ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ጋር ተወያይተዋል። ከውይይቱ በኋላም ኮሚሽኑ ባወጣው መግለጫ በተለይም በኢትዮጵያ በኩል የቀረበው የአፍሪካ ህብረት የሰብዓዊ መብት ኮሚሽን አጣሪ ጉዳዩን ያጣራ የሚለውን ጥያቄ መቀበሉን ገልጿል። እንግዲህ ከመቀበልም ባሻገር ደግሞ ያው ቡድን አቋቁሞ ወደ ስፍራው ሄዶ ሊሰራ የተሰጠውን ወይም የኢትዮጵያ መንግስት ያቀረበለትን ጥያቄ መቀበሉን ገልጿል። ከዚህ ባሻገር ያው በኢትዮጵያ የውጭ ጉዳይ ሚኒስቴርም ምርመራውን ለማድረግ ዝግጁ መሆኑና ፈቃደኝነቱን መግለጹን አድንቋል። ከዚሁ ጋር በተያያዘ እንግዲህ ያው አምባሳደሮቹ ሄደው በስፍራ ጉብኝት አድርገዋል። ከዚህ ባሻገር እንደ አፍሪካ ህብረት ግን ኮሚሽኑ የራሱን ቡድን አቋቁሞ ምርመራ ለማድረግ የወሰደው አቋም እንዳለ ተነግሯል። የሰብዓዊ መብት ምርመራውን በተመለከተ እንግዲህ ቅድም ያነሳ ነው የዚህ የሴኩሪቲ ካውንስሉ ስብሰባ በኋላ የተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ የሆኑት አምባሳደር ታዬ አጽቀሥላሴ ደብዳቤ ጽፈው ነበር ለድርጅቱ። በዚህ ደብዳቤያቸው በተለይ ማጽኖት የሰጡት ጉዳይ ምንድን ነው? ኢትዮጵያ ሁኔታውን አስመልክቶ ከዓለም አቀፉ ማህበረሰብ ጋር ገንቢ በሆነ መልኩ በትብብር ለመስራት ዝግጁ መሆኗን ነው ያሳሰቡት። በዚህ ደብዳቤ ወይም ግልጽ ለማድረግ የሞከሩት አምባሳደር ታዬ በዚህ ደብዳቤያቸው በዋነኝነትም ሶስት ነገሮች ላይ ትኩረት አድርገዋል። የሰብዓዊ ድጋፍ እርዳታውን የተመለከተውን ጉዳይ፣ እንደዚሁም ደግሞ ይሄ የሰብዓዊ መብት ጥሰት የተባለው ጉዳይ ኢትዮጵያ መፍቀዷና ምርመራውን አሉ የተባሉትን የሰብዓዊ መብት ጥሰቶች ላይ የሚደረጉት ምርመራዎች ቀጥለው ግኝቶቻቸውም እንደዚሁ ደረጃ በደረጃ ይፋ እንደሚደረጉ ነው የጠቀሱት። ሌላው ደግሞ እንደዚሁ ተደጋጋሚ ጥያቄ የነበረበት ይሄ በክልሉ ሚዲያዎችን እንዲገቡ አድርጎ መረጃዎች እንዲሰሩ ፍቃድ መሰጠት አለበት በሚል የተነሳው ጥያቄ እንደዚሁ ከዚሁ ከሰብዓዊ መብት ምርመራው ጋር እኩል የኢትዮጵያ መንግስት ፍቃድ የሰጠበት ጉዳይ ነው። አምባሳደር ታዬም በዚሁ ደብዳቤያቸው መረጃን በተመለከተ አሁን ላይ በክልሉ የተለያዩ ዓለም አቀፍ መገናኛ ብዙሀን መግባታቸውን እና እየተንቀሳቀሱ መሆናቸውን በዚህ መልኩ አንስተው ነበር። ሌላ ከዓለም አቀፍ ተቋማት ጋር በተያያዘ በጉዳዩ ላይ በዚህ ሳምንት የአውሮፓ ህብረትም ያለው ነገር ነበር። በተለይ የአውሮፓ ህብረት መግለጫ አውጥቶ ነበር። በዚህ መግለጫው ላይ የኢትዮጵያ መንግስት በትግራይ ክልል ያለውን ችግር ለመቅረፍ በመጀመሪያ ደረጃ ያደረገውን እና የሄደበትን ስራ ህብረቱ እውቅና እንደሚሰጥ ነው ያነሳው። ህብረቱ ኢትዮጵያ በቀጠናው አካባቢ በተለይም ስትራቴጂካዊ ሀገር መሆኗንም ለማንሳት ሞክሯል መግለጫው። ያንን የምታደርገውን እንቅስቃሴ ያላትን ሚና የሚረዳውና እውቅና የሚሰጠው መሆኑን አንስቷል። ሌላው እንግዲህ በዚህ ዙሪያ በደረሰው ችግር ዙሪያ የኢትዮጵያ መንግስት ከአፍሪካ ህብረት ጋር በተለይ ያለውን ትብብር ማጠናከር እንደሚኖርበትም የገለጸበትን ሀሳብ አስፍሯል። ሌላው ምናልባት ማንሳት የምንችለው የዓለም አቀፍ ጫናው በዚህ መልኩ እንግዲህ ቅድም እንዳነሳ ነው እየበረታ ሄዷል። በተለይ በአሜሪካ በኩል በውስጥ ጉዳይ ጣልቃ የመግባቷ ጉዳይ ቅድም አንቺም እንዳነሳሽው በመንግስት ደረጃም ምላሽ የተሰጠበት ነው። እንደዚሁም ደግሞ መላው ኢትዮጵያውያን በተለይም በተለያዩ ክፍለ ዓለማት የሚኖሩ ምላሽ የሰጡበት ነበር። የተለያዩ ይህንኑ የተቃወሙና ያለው መረጃ ተዛብቷል፣ ዓለም ይህን መረጃ በዚህ መልኩ መረዳት የለበትም ሲሉ ያለውን እውነታ ለማስረዳት ዓላማ ያደረጉ ሰላማዊ ሰልፎች በተለያዩ አካባቢዎች ተደርገው ነበር። እሱን እናንሳ በመጨረሻ ላይ። አዎ እንግዲህ ቀደም ሲል ያው በክልሉ ተፈጸመ በተባለው
የሰብዓዊ መብት ጥሰትና የህግ ማስከበር እርምጃ ውስጥ የደረሱ ችግሮችን በመቃወም ማለት ነው ዓለም አቀፍ ተቋማት አሜሪካን ጨምሮ የተባበሩት መንግስታት ድርጅት ጫና እንዲያደርግ በአንድ ወገን ድጋፍ ነበረ። አሁን ደግሞ ያለውን ችግር ዓለም አቀፉ ማህበረሰብ እንዲረዳ በሚል ደግሞ የተለያዩ ኢትዮጵያውያንና ትውልደ ኢትዮጵያውያን በኒውዮርክ የመንግስታቱ ድርጅት ዋና ጽህፈት ቤት እንዲሁም የተዛባ መረጃ አሰራጭተዋል የተባሉት ኒውዮርክ ታይምስ እና ሲኤንኤን ጋር በመሄድ የተለያዩ ድምጾችን ሲያሰሙ እንደነበረ ነው። ለኢትዮጵያ ድጋፍ ሲያደርጉ እንደነበር ተዘግቧል። ያው በዚህ ሳምንት የተስተዋሉ ናቸው። እንግዲህ ሰልፈኞቹ ያሰሟቸው ነገሮች የህወሓት ደጋፊዎች የሚያሰራጫቸው የሐሰት መረጃዎች ፕሮፓጋንዳዎችን መሰረት በማድረግ ኢትዮጵያ ላይ ጫና ለማድረግ የሚደረገው ጥረት እንዲቆም ነው ጥሪ ያቀረቡት። ከዚህ ባሻገር የኢትዮጵያን ሉዓላዊነት የሚጻረር እና ከእውነት የራቁ መረጃዎች ከማዘራጨት እነዚህ ሚዲያዎች እንዲቆጠቡ፣ አሜሪካ የታላቁ የኢትዮጵያ ህዳሴ ግድብን ድርድርን በፍትሐዊነት እንድትቆም፣ በተጨማሪም ሱዳን የኢትዮጵያ ሉዓላዊ ግዛት ለቃ እንድትወጣ አዎንታዊ ጫና እንዲያደርጉ ለዓለም አቀፉ ማህበረሰብ ያሰሟቸው ድምጾች ናቸው። እንግዲህ በተለያዩ ቪኦኤንም ጨምሮ በተለያዩ ሚዲያዎች ሲሰራጩ ነበረ። ያው መረጃዎቹን ብቻ መሰረት በማድረግ ነባራዊ ሁኔታውን ሳይረዱ ኢትዮጵያ ላይ ጫና ለማድረግ ከመጓዝ ይልቅ ማሰብ እንዳለባቸው የሚያሳስቡ መልእክቶች ናቸው የተላለፉት። እዚህ ላይ በዋናነት እነሱ ማጽንኦት የሰጡባቸውን የተወሰኑ ነጥቦች ማንሳት ይቻላል። ዋነኛውና መሰረታዊው ነገር መጀመሪያ ሰልፉንም ለማድረግ እንደ አላማ የተጠቀሰው ነገር አሁን ላይ የህግ ማስከበር ዘመቻው ከተደረገ በኋላ በተለይም የህወሓት የጽፋት ቡድኑ የህወሓት ቡድኖች ወይም ደግሞ ደጋፊዎች አክቲቪስቶች ማለት ነው የተለያዩ ልክ ያልሆኑ መሬት ላይ ያለውን እውነታ የማይወክሉ የተዛቡ መረጃዎችን ለዓለም እያሰራጩ ነው። አንዳንድ የዓለም ሀገራት አሜሪካንም ጨምሮ ደግሞ ያን መረጃ መሰረት ያደረጉ የተዛቡ አይነት መግለጫዎችን ሲያወጡ ተስተውለዋል። ስለዚህ በእነኛ በተዛቡ መረጃዎች የተቃኙ ናቸው አብዛኛዎቹ አቋሞች የተቃኙት የሚል ሀሳብ አላቸው እና ያንን ለመቃወም ነው። አሁን ደግሞ ቀሪ ለኢትዮጵያ መንግስትም ደግሞ በዚህ የጥፋት ስራ ውስጥ ተሳታፊ የነበሩ በህግ ቁጥጥር ስር ያልሆኑ አካላትን የትግራይ መንግስት የትግራይ ህዝብ በተለይም የዚህ ሁኔታ ገፈት ቀማሽ የሆነው የትግራይ ህዝብን ታሳቢ ባደረገ መልኩ መንግስት የጀመረውን ስራ በፍጥነት እንዲቀጥል፣ እንደዚሁም ደግሞ ለዜጎች እያቀረበ ያለውን የሰብአዊ ድጋፍ ተደራሽነትም በአፋጣኝ እንዲሄድበት እና ከዚህ በተሻለ አቅርቦቶች እንዲኖሩ ክልሉን በጥቅሉ ወደ ነበረበት ሰላማዊ ሁኔታ ወደ መረጋጋት የመመለስ ጉዳይ በአጽንኦት ሊሰራበት እንደሚገባ፣ አሜሪካ ደግሞ ይህ የጥፋት ቡድን ከኢትዮጵያውያን የጋራ ጥቅም በተጻራሪ የቆመና በኢትዮጵያውያን የጋራ ጥቅም ላይ የመጣ በህልውናቸው ላይ የተቃጣ ጥቃትን የሰነዘረ ኃይል እንደመሆኑ አሜሪካ በዚህ ጉዳይ ላይ የምታንጸባርቀው አቋምም ከኢትዮጵያ ህዝቦች ጥቅም በተጻራሪ መቆም እንደሌለበትና ያ አካሄዷ አግባብ እንዳልሆነ መታረም ያለበት እንደሆነ ሰጥተዋል፣ ሀሳባቸውን አንጸባርቀዋል ማለት ነው። አይ ቲንክ በዚሁ እንቋጭና ይሄንን ጉዳይ ወደ ሁለተኛው ነጥባችን እንሻገር። መልካም ተመልካቾች፣ እየተከታተላችሁ ያላችሁት ፕራይም ትንታኔያችንን ነው። ቀደም ሲል በሀገር ውስጥ የያዝነውን ርዕሰ ጉዳይ በተለያዩ መረጃዎች ወደ እናንተ ለማድረስ ሞክረናል። በተከታይነት ደግሞ ከባህር ማዶ የመረጥነውን የኮቪድ-19 ክራይሲስ እንመለከታለን። ኮቪድ-19 እንግዲህ በዓለም አቀፍ ደረጃ ዓለም አቀፍ ወረርሽኝ ነው ተብሎ ከታወጀ ድፍን አንድ ዓመት አስቆጥሯል። በዚህ አንድ ዓመት ውስጥ ኮቪድ-19 የዓለምን ሁኔታ እንዴት ቀየረው፣ ዓለምን ምን ገጽታ ሰጣት የሚለውን በመጠኑ በተወሰኑ መሰረታዊ ነጥቦች ልናስቃኛችሁ እንሞክራለን። አሁንም አብራችሁን ቆዩ። የኮቪድ-19 ጉዳይ እንግዲህ የዓለም
ጭንቅ የዓለም ችግር ሆኖ ቀጥሎ ነው ድፍን አንድ አመትን አስቆጥሯል። በእነዚህ ጊዜያት በርካታ ለውጦች እየተስተዋሉበት ነው። ዓለም የተለያዩ አይታ የማታቃቸው ወይም ደግሞ ከዚህ በፊት በለመምዷ ውስጥ ያልነበሩ ሁኔታዎችን አስተናግዳለች። አሁንም ወረርሽኙ ምንም እንኳን ሲጀመር በነበረበት ሁኔታ ላይ ባይሆንም ያለው አጠቃላይ የመቆጣጠር ስራው ከክትባቱ መምጣት ጋር ተያይዞ ማለት ነው። ያ ቢሆንም እንኳን በአንድ አመት ውስጥ ግን የተለያዩ ለውጦችን ባለም ላይ እንድና ያስቻለ ጉዳይ ነውና እስቲ መለስ ብለን ኮቪድ-19 ከመጀመሪያ ያገኙት ምን አይነት ኢምፕሬሽን ወደ ዓለም ይዞ እንደመጣ አንዳንድ ነጥቦችን እናንሳ። መልካም። ያው እንግዲህ መነሻውን ቻይና ውሃን ከተማ ያደረገው የኮሮና ቫይረስ በጣም በፍጥነት መላው ዓለምን እንዳዳረሰ በርካቶች በዚህ ቫይረስ ምክንያት እንግዲህ በርካቶች ማለትም ይከብዳል በሚሊዮኖች የሚቆጠሩ ዜጎች ህይወታቸውን እንዲያጡ አድርጓል። በተለይ ያው በቀዳሚነት የሚጠቀሱት አሜሪካ፣ ብራዚል፣ ሜክሲኮ። በእርግጥ ብራዚል እና ህንድ በሆነ ወቅት ነው ቦታ የተቀያየሩት። አሜሪካ ከግማሽ ሚሊዮን በላይ ዜጎቿን በዚህ ቫይረስ አጥታለች። ብራዚል ወደ ሩብ ሚሊዮን አካባቢ፣ ሜክሲኮም እንግዲህ ወደ 193 ሚሊዮን በላይ ዜጎቿን አጥታለች። ይሄ የኮሮና ቫይረስ በዓለም ላይ የዜጎችን ህይወት ከመቅጠፍ ባለፈ በርካታ ሀገራትን በተለይም በኢኮኖሚያቸው ጠንካራ የሚባሉ የማይበገሩ የሚመስሉ ሀገራት ጭምር እጅ እንዲሰጡ አስገድዷቸዋል። የኮቪድ-19 ሲመጣ ቀድመን ከሰማናቸው ኮቪዳዊ ከሆኑ ቋንቋዎችን በለው የሎክዳውን ጉዳይ ይነሳል ወይም የዚህ የእንቅስቃሴ ገደብ። በዚህ ሁኔታ ውስጥ እንግዲህ ቫይረሱ ከሰው ወደ ሰው የሚተላለፍ በሽታ እንደመሆኑና የአይነት ባህሪ ስለነበረው የስርጭት መጠኑ ከፍተኛ ስለነበረ የተለያዩ ክራውድዶችን የመቀነስ ሰዎች በቤታቸው ተወስነው እንዲቀመጡ የማድረጉ ሂደት የተለያዩ ሀገራት በአፋጣኝ ወደ እርምጃ የገቡበት ነበሩ። የጉዞ የበረራ ጉዞዎች እገዳዎች በአጠቃላይ ዓለም ኦና ወደ መሆኑ በተለይም ታላላቅ ጎዳናዎቿ ኦና ወደ መሆኑን የተቀየሩበት ሁኔታ አስተውለ ነበር። ይህ ሁኔታ ደግሞ በተለያዩ መልኩ ጫና አሳድሯል። አንደኛው ኢኮኖሚያዊ ጫናው ነው። ኢኮኖሚያዊ ጫናውን እንግዲህ ስንመለከት ኮቪድ-19 እንደገባ 3 ወራትን ካስቆጠረ በኋላ IMF ባወጣው መረጃ መሰረት በተለይም በፈረንጆቹ ከ1920ዎቹ መጨረሻ አካባቢ እስከ 30ዎቹ በዘለቀው ይሄ የግሬት ዲፕሬሽን የምንለው ወይም ደግሞ የዓለማችን ትልቁ የኢኮኖሚ ማሽቆልቆል ከሱ በኋላ ዓለም ከፍተኛውን የሆነ የኢኮኖሚ ድቀት ማስተናገዷን IMF ይፋ አደረገ ዛ መረጃው ላይ። በዛም በ2021 ያ ማለት በ2020 ወረርሽኝ የተከሰተበት አመት ማለት ነው የፈረንጆቹ፣ በዛ የዓለም ኢኮኖሚ በኔጌቲቭ 3% ሽሪንክ እንደሚያደርግ ትንበያውን አወጣ ማለት ነው። እና ያንን ግሬት ሎክዳውን ያው ሎክዳውኑ ያመጣው ጉዳይ ስለሆነ ግሬት ሎክዳውን ያመጣው ትልቁ ኢኮኖሚያዊ ድቀት ከግሬት ዲፕሬሽን በኋላ በሚል ነበር ያነሳው። እና ይህን ተከትሎ እንግዲህ የተለያዩ በተለይም በሴክተር ብናየው የቱሪዝሙ እንደዚሁም የዓለም የንግድ እንቅስቃሴ የተለያዩ ጉዳዮች ቀውስ ውስጥ የገቡበት መሆኑን ማንሳት ይቻላል። ከዛ ቀጥሎ እንግዲህ የማህበራዊ ቀውሱ ነው በስፋት ማንሳት ይቻላል። እንግዲህ የኢኮኖሚ ውስጥ ራሱ በርካታ ዜጎች በሚሊዮኖች የሚቆጠሩ ዜጎች ከስራቸው ተፈናቅለዋል፣ ተቀንሰዋል፣ ስራ አጥም ሆነዋል። ትንንሽ ቢዝነሶች ይሄ ጫና ወደ ማህበራዊውም የሚጋባ ነው። በርግጥ ስራ አጥነት በከፍተኛ ሁኔታ የጨመረበት ነው። ማህበራዊ ቀውሱን ስንመለከት ደግሞ ያው የጤና ቀውስ ሆኖ ሌሎች የጤና አገልግሎቶችን ለመስጠት አዳጋች እንዲሆኑ ማድረጉ፣ ከዛ ባለፈ ደግሞ ሰዎች የማህበራዊ መስተጋብራቸው የቀነሰበት ያለምን አካሄድ ሙሉ ለሙሉ ያስቀረ ማለት ይቻላል። ትምህርት ቤቶች፣ ዩኒቨርሲቲዎች ዝግ እንዲሆኑ የተደረገበት
ያው ሁሉም ሰው ስራውንም ትቶ ተገዶ ቤቱ እንዲቀመጥ የተደረገበት ከሰዎች ጋር ያለው መስተጋብር የቀነሰበት ሞሮፍ ለብቸኝነት እንዲሁም በቫይረሱ ደግሞ የተጠቁ ሰዎች ከሰዎች ተገለው እንዲሆኑ መደረጉ በራሱ ደግሞ ከማህበራዊ ቀውስ ባሻገር የስነ ልቦና ችግርም ሲያስከትል እንደነበር እናስታውሳለን። እንግዲህ ይሄ ቫይረስ ጂኦግራፊካሊ የመሬት አቀማመጥ፣ ዘር፣ ቀለም ምንም አለያ ጾታ በመላው ዓለም በአንድ ጊዜ ተመሳሳይ ችግር እንድናስተናግድ ያደረገ ነው። ኢኮኖሚው ላይ አንዳንድ ነጥቦችን ለመጨመር እንግዲህ ወረርሽኙ አሁንም ያለ እንደመሆኑ ከዓለም አጠቃላይ ጂዲፒ 9 ትሪሊየን የሚሆን ሎስ ነው ዓለም የምታስተናግደው በዚህ ይሄንን አሁን ያለንበትንም 2021ን ጨምሮ ማለት ነው። በነፍስ ወከፍ ገቢ ካየነው በ170 ሀገራት የዜጎች የነፍስ ወከፍ ገቢ የቀነሰበትን ሁኔታ ማንሳት እንችላለን። እንግዲህ ኢኮኖሚያዊ ድቀቱን ማስተያየት የሚቻለው ከፍተኛ የሚያደርገው ወረርሽኙ ከመምጣቱ በፊት የዓለም ኢኮኖሚ በ6.3% ኢኮኖሚያዊ እድገት ላይ እንደነበረ ነው ይነሳ የነበረው። ወረርሽኙ ሲመጣ እንግዲህ ወደ -3 ነው በአንዴ ሽንክ ያደረገው። ይሄ የከፋ እንዲሆን አድርጎታል። እንግዲህ ዓለም በቅርቡ አስተናግደው የነበረው ኢኮኖሚያዊ መቀዛቀዝ ወይም ደግሞ ኢኮኖሚያዊ ማሽቆልቆል የ2008ቱ የፋይናንሻል ቀውስ እንደነበረ እናስታውሳለን። በኮቪድ-19 የመጣው ኢኮኖሚያዊ ጫናና ጉዳት ግን ከዛ በጣም በብዙ የራቀ እንደነበረ ነው እንግዲህ የዓለማችን የምጣኔ ሀብት ባለሙያዎች ሲያነሱ የነበረው። እንግዲህ ይሄ ሁኔታ ከሆነ በኋላ በተለይም በሎክዳውኑ አካሄድ መቀጠል እንደማይቻል ነው ዓለም ወደ ኋላ ላይ ወደ ሪያላይዜሽን የመጣው። ስለዚህ ሌሎች ስትራቴጂዎች መታሰብ እንዳለባቸው መግባባት መጣ። ይኸውም በሶስት ነገሮች በዋነኝነት የክትባት ሁኔታን ማሰብ፣ እንደዚሁም ደግሞ የዜጎችን ተፈጥሯዊ የመከላከል አቅም የማሳደግ ጉዳይ፣ እንደዚሁም ደግሞ በዘላቂነት ከቫይረሱ ጋር መኖር የሚቻልበትን ማህበረሰባዊ ባህሪ የማዳበር ወይም ደግሞ የባህሪ ለውጥ የማምጣት ጉዳይ ላይ መሰራት እንዳለበት እና ዓለምን ወደ እንቅስቃሴው አመልሶ ከኢኮኖሚያዊም ከማህበረሰባዊም ከማህበራዊ ቀውሷም ማላቀቅ እንደሚገባ ነው የዓለም ምሁራን እንደዚሁም ደግሞ መንግስታት ወደ አቋም የመጡት። ከዛ በኋላ በስፋት ማንሳት የሚቻለው እንግዲህ ወደ እንቅስቃሴ የተገባበት የክትባቱ ጉዳይ ነው። የክትባት ጉዳይ አስቀድሞ ክትባቱ ሲታሰብ ያው ከ60% በላይ የሚሆኑ ሰዎች ላይ ቢያንስ ተሞክሮ ውጤታማነቱ መረጋገጡ፣ እንደዚሁም ደግሞ ክትባቱ በሚበለጽግበት ሰዓት ከ1 ዓመት እስከ 1 ዓመት ተኩል ሊፈጅ ይችላል የሚሉ መረጃዎች ለጉዳዩ ቶሎ መፍትሄ ይገኛሉ የሚለውን ነገር ብዙዎችን ሲያሳስብ የቆየ ነበር። ይሁንና ግን የክትባት የማግኘት ምርምሩ በስፋት ነው ዓለም የተንቀሳቀሰበት። ይኸውም እንደው በቁጥር ለማንሳት አሁን ላይ ውጤታማ የሆኑትንም ጨምሮ አሁንም ድረስ በላብራቶሪ ስር ያሉትን ጨምሮ ከ200 በላይ የሚሆኑ ክትባቶችን ነው እንግዲህ ዓለም ለዚህ በሽታ በመፍትሄነት ለመፈብረክ ወይም ደግሞ በግኝት መልክ ለማምጣት ወደ እንቅስቃሴ ውስጥ የተገባው ማለት ነው። ክትባቱ መሀል ላይ ደግሞ የዚህ ገና ምርቱ ሳይመረት ሽኩቻው መጣ። እሱን እንመልከተው እስቲ። ከክትባቱ ጋር በተያያዘ እንግዲህ አቅም ያላቸው ሀገራት ክትባቱን ወደ ማምረትና ቀድመው ደግሞ ዜጎቻቸውን ለመከተብ በመጀመሪያ የራሳቸውን ዜጎች ለማትረፍ ከሚደረገው ፉክክር ጋር በተያያዘ ታዳጊ ሀገራትና እንዲሁም ድሀ ሀገራት የማግኘታቸው ጉዳይ አሳሳቢ እንደነበረ ሲነገር ነበር። ያው ቻይና፣ ራሽያ፣ ዩናይትድ ኪንግደም የመሳሰሉት ክትባቱን የማምረት እና ዜጎቻቸውን ወደ ማትረፍ ጉዞ ውስጥ የሄዱበት ጊዜ እንዳለ እናስታውሳለን። አሁንም በርካታ ሀገራት ያው መጀመሪያ ቅድሚያ ለራሳቸው ዜጎች ነው የሚሰጡት። ያ ግን በዓለም አቀፍ ደረጃ ፍትሐዊነት እንዳይሰፍን ያደረገ አንድም ነገር እንደሆነ እና ሀገራት
መጀመሪያ ላይ የቢዝነስም አካሄድ ነበረው አምርተው ወደ ሌሎች ሀገራት የማሰራጨት ያን ደግሞ አቅም ያላቸው ሀገራት ናቸው ገስተው ዜጎቻቸውን ሊከትቡ የሚችሉት እና ይሄም በራሱ በሀገራት መካከል ልዩነት እንደፈጠረ እናስታውሳለን። የቫክሲን ናሽናሊዝም ኮሮናቫይረስ አዲስ ለዓለም ያስተዋወቀው ባንድልም አንዳንድ መረጃዎች ከዛ በፊት በነበረው የኢንፍሉዌንዛ ወረርሽኝ ጊዜ ይሄ ጉዳይ እንደነበረ ያነሳሉ። ይሄ ጽንሰ ሐሳብ ነገር ግን በስፋት ምሁራን ሲጠቀሙት ወይም ደግሞ ሚዲያዎችም ላይ በስፋት ስንሰማው የነበረ ቋንቋ ነው የነበረ ሀረግ ነው ማለት እንችላለን ወይም ደግሞ ቃል ነው ማለት እንችላለን። በዚህ በኮቪድ-19 ጊዜ የቫክሲን ናሽናሊዝም ጉዳይ እንግዲህ እንዳልሽው ሀብታም ሀገራት አስቀድመው ዜጎቻቸውን ብቻ ታሳቢ በማድረግ ከተመረተው ወይም ደግሞ ሊመረት ከሚችለው ውስን የክትባት ምርት ላይ ያንን የማጋበስ ፉክክር ነው እንግዲህ ማንሳት የሚቻለው። ይሄ ሁኔታ በነገሮች ላይ ሀገራትን አሁንም በቀጣይም በሚያደርጉት ከተመረተው አሁን ላይ እንግዲህ በክትባት ውጤታማነት ደህንነታቸው ተጠብቆ ውጤታማ ናቸው ተብለው እንግዲህ በቀዳሚነት ወደ መሰራጨት የገቡት ወይም ደግሞ ደምርት ሂደት የገቡት የፋይዘር እና የሞደርና ክትባቶች እንደሆኑ እናስታውሳለን። ከዛ የአስትራዜኒካ አለ። ከዛ በኋላ እንግዲህ በቻይናም በራሽያም በኩል እንደዚሁ ያሉ የክትባት አይነቶች አሉ። እነኚህ ክትባቶች እንግዲህ ከመጡ በኋላ በርካታ ሀገራት በተለይ የአውሮፓ ህብረት በዚህ ከፍተኛ ወቀሳ ያስተናገደ ነው። ኢቭን ወደ ሌሎች ሀገራት መጓጓዝ የነበረበትን የክትባት መጠን ወይም ደግሞ ክትባት እንዳይጓጓዝ እገዳዎችን እስከመጣል የደረሰበት ሁኔታ በከፍተኛ ሁኔታ ሲወገዝ ነበረ። አሜሪካም እንደዚሁ ቀድማ ከነዚህ የመድኃኒት አምራቾች ጋር በርካታ መጠን ያላቸውን የክትባቱን ዶዞች ለመግዛት ውል የገባችበት ሁኔታ እንደነበር እናስታውሳለን። በአጠቃላይ ካለው ውስጥ አሁን 60% የሚሆነውን የኮቪድ-19 ክትባት በሀብታም ሀገራት እጅ እንደወደቀ ነው መረጃዎች የሚያሳዩት። ጥቂት የሚባሉ ሀብታም ሀገራት 10 የማይሞሉ በእነሱ እጅ እንደወደቀ ነው የሚነሳው። እንግዲህ የዓለም የጤና ድርጅት በዚህ መሀል ሲያሳስብ ነበር፣ ኮንሰርኑንም ደጋግሞ ሲገልጽ ነበረ። ይህ ሁኔታ ደግሞ ምንድን ነው ኮቫክስ የሚባል ኢኒሽቲቭን ወደ ስራ እንዲያስገባ ምክንያት ሆኖታል። ሀገራቱ በዚህ ሩጫቸውና ርብርባቸው የሚቀጥሉ ከሆነ ሌሎችን ሀገራት ተደራሽ የማድረጉ ሁኔታ በእጅጉ ያሳስበኛል ሲል የኮቫክስ የሚባል ዓለም አቀፍ ጥምረት በሱ በድርጅቱ ስር ያለ ለታዳጊ ሀገራት በተለይም ክትባቶቹን ተደራሽ የሚያደርግ አሰራር እንዲዘረጋ ድረስ ያደረገ ነው። እንግዲህ የቫክሲን ናሽናሊዝም በዋነኝነት የዓለምን ኢፍትሃዊ አሰራር ያጋለጠ እንደሆነ ነው ማንሳት የሚቻለው እየተነሳም ያለው። በአጠቃላይ ግን ቫክሲን ናሽናሊዝም ብቻ ሳይሆን በቀድሞ በነበረው ቫይረሱን በመመርመር በመቆጣጠርም ሂደት በነበሩ ፋሲሊቲዎችን አጠቃላይ በማቅረብ ሁኔታ ውስጥ የዓለምን ኢፍትሃዊነት በአጠቃላይ ኢኒኳሊቲ በግልጽ ለዓለም ያሳየ ነበር። ስለ ዓለም አጠቃላይ አንድ ጥናት እየተመለከትኩኝ ነበረ ኮቪድ-19 በተለይም ስለ ካፒታሊዝም ስርዓትም ያስተዋወቀው ነገር ምንድን ነው ወይም ደግሞ ኤክስፖዝድ ያደረገው ነገር ያጋለጠው ነገር ምንድን ነው በሚል የተሰራ ጥናት ነው። እዚህ ጥናት ላይ በዋነኝነት እንግዲህ የሲስተሚክ የሆነ የዘረኝነት ጉዳይ እንደዚሁም ደግሞ የጤና ስርዓት የዓለም የጤና ስርዓት በጣም በእጅጉ የተፈተሸበት እና ስርዓቱ አጥጋቢ የሚባል እንዳልሆነ ለዓለም ያጋለጠበት እንደሆነ ከምንም በላይ ደግሞ ኢኒኳሊቲ ከፍተኛውን ስፍራ የሚይዝ እና ዓለም ምን ያህል
ኢፍታዊ የሆነ አሰራር እንዳላት የሚያሳይ መሆኑን አንስቷል። እዚህ ላይ እንግዲህ የደሃ ሀገራትን የኮሮናቫይረስ ተደራሽነት ስናይ የክትባቱን እንግዲህ ሀገራችንን ባለፈው ሳምንት ተረክባ ነበረ። በዚህ ሳምንት መስጠት ትጀምራለች፣ በዚህ ቅድም ባነሳ ነው በኮቫክስ ጥምረት አማካኝነት። ነገር ግን አፍሪካ ላይ አሁን ኮቫክስ ተደራሽ ያደረገው የክትባቱ መጠን ገና አናሳ ነው። አጠቃላይ የአፍሪካን ሀገራት ክትባቱን ተደራሽ ለማድረግ ተጨማሪ 2 እና ከዛ በላይ ዓመታት ሊፈጅ ይችላል። እስከዛ ድረስ ሀብታም ሀገራት ግን በአንጻሩ ከ5 በላይ ዜጎቻቸውን መከተብ የሚያስችል የክትባት መጠን እንዳከማቹ እየተነሳ ነው ያለው እና ይሄ ምን ያህል ለዓለም አሰራር በተለይም ካፒታሊዝም በእጅጉ የተፈተሸበት ነው፣ አንዳንድ ፌል ያደረጉ አሰራሮችንም ለዓለም ግልጽ ያደረገ ነው በሚል ተነስቷል። አዎ፣ ከዚሁ ጋር በተያያዘ የዓለም ንግድ ድርጅት ዳይሬክተር ጀነራል የመጀመሪያዋ ሴትና የመጀመሪያ አፍሪካዊ ዶክተር ኢዌላ ኡኮንጆ ያነሱት ነገር ነበር። በተለይም የዓለም ንግድ ድርጅት አሁን የመጀመሪያና ቀዳሚ ተግባሩ የኮሮና ቫይረስ ላይ እንደሆነ፣ ያ ምንድን ነው የዓለም ሀገራት ይሄ ከክትባቱ ጋር በተያያዘ የሚያደርጉት ፉክክርን በተመለከተ ነው ያነሱት። ያ ማለት አሁን ክትባቱን የራሳቸውን ዜጎች ሙሉ ለሙሉ የከተቡ ሀገራት ከኮሮና ቫይረስ ነጻ ይሆናሉ ማለት እንደማይቻል። ስለዚህ አሁን ለምሳሌ ዛሬ አርብ ዕለት የሰማነው ዜና አሜሪካ ሐምሌ በፈረንጆቹ አቆጣጠር ሐምሌ 4 2021 ከቫይረሱ ነጻ እንደምትሆን ይጠብቃሉ። በተለይም ጆ ባይደን የአሜሪካውያን ከሐምሌ 4 በእርግጥ ክትባቱ ላይ ብቻ አይደለም የሚመረኮዙት፣ ግን ጥንቃቄዎች፣ የጥንቃቄ እርምጃዎች እና ክትባቱ ተጨምሮ ዜጎቻቸው ከሐምሌ 4 ላይ ከቫይረሱ ነጻ እንደሚሆኑ ያላቸውን እምነት፣ ያላቸውን ተስፋ ገልጸዋል። ነገር ግን የአሜሪካውያን ብቻ ከቫይረሱ ነጻ መሆን አሜሪካ ነጻ ትሆናለች ማለት አይቻልም። አሜሪካ ዋስትና አይሰጥም። አዎ፣ አንድ ሰው ነጻ ካልሆነ ብዙ ሰው ነጻ ሊሆን አይችልም። ወይም ከአሜሪካ ከሌላው ዓለም ተለይታ የማትኖር ካልሆነ የዜጎች እንቅስቃሴ እስካለ ድረስ፣ በረራዎች እስካሉ ድረስ ቫይረሱ ለዚህ ነው ዳይሬክተር ጀነራሏ አንዳችን ደህና ስንሆን ነው ሌሎቻችን ብዙዎቻችን ደህና የምንሆነው የሚል መልእክት ያስተላለፉት። ስለዚህ የአንዱ ሀገር ነጻ መሆን ብቻ በቂ አይደለም እና በፍትሐዊነት ክትባቱ እንዲሰራጭ የሚል የተለያዩ አካላት ጥሪ እያደረጉ ያሉት ማለት ነው። ሌላው እንግዲህ ከቫክሲን ናሽናሊዝም ጋርም በተገናኘ ማንሳት የሚቻለው ወይም ደግሞ ኮሮና ቫይረስ ለዓለም ካጋለጣቸው ፌል ያደረጉ አሰራሮች በሚል ግሎባላይዜሽን በዚህ ውስጥ በእጅጉ ያው ጥያቄ የተነሳበት ጉዳይ ነው። እንግዲህ የግሎባላይዜሽን ጉዳይን ስናይ ለዚህ የኮሮና ቫይረስ መከሰት እንኳን ባይሆን በተለይ ለስርጭቱ በጣም በጥቂት ወራት ነው እንግዲህ በበርካታ ከቻይና አንድ ግዛት ውስጥ ተነስቶ በበርካታ የዓለማችን ሀገራት ኋላ ላይም በኦልሞስት በሁሉም የዓለም ሀገራት እንዲከሰት ያደረገው የዚህ ያው የግሎባላይዜሽን የመስተጋብሩ ጉዳይ ነው። ሀገራት ከሀገራት ባላቸው መስተጋብሩ ያው ዓለም አንድ በሆነ ኦርደር ውስጥ አንድ በሆነ አሰራር ውስጥ እየመጣች ያለችበት ሁኔታ የሚጠቁመው የዚህ እሱን ኮንሰፕት የያዘው የግሎባላይዜሽን አሰራር ችግሮችን እንደ መፍጠሩ ሁሉ ችግሮችን የሚፈጥር ነው። ነገር ግን ሌሎችን ታዳጊ ሀገራትን ወይም ደግሞ አንደር ዴቨሎፕድ የሆኑ ሀገራትን ግን በዛው መጠን መልስ ይዞላቸው የሚመጣ አይነት አሰራር እንዳልሆነም የሚነሳ ነው። ምክንያቱም አሁን እንዳነሳ ነው ከቫክሲን ናሽናሊዝም ላይ ከታየው የኢፍትሐዊ የበላይነት የማስጠበቅ የሀያላን ሀገራት ሩጫ በተጨማሪ ከክትባቱ አስቀድሞ ኮቪድ-19ን ለመቆጣጠር በነበረው ጥረት ላይ በተለይ ይሄ ግሎባል አሊያንሱ ላይ የነበረውን ኢፈርት ያዳከሙ የተለያዩ እንቅስቃሴዎችን፣ እርምጃዎችን ተመልክተናል። በሀያላን ሀገራት አሜሪካን ብናነሳ በዋነኝነት በተለይም በፕሬዚዳንት ትራምፕ አስተዳደር ስር በነበረችበት ጊዜ በወቅቱ አሜሪካን ከWHO ውስጥ የማውጣት አባልነት የማውጣትን እርምጃ ወስደው ነበረ ትራምፕ። ይሄ ሁኔታ ደግሞ WHO የዓለምን
አጠቃላይ የጤና ስርዓት እንዲደጉም ያንን አጠቃላይ በዛ መስክ ስር ያሉ ጉዳዮችን ፋሲሊቴት እንዲያደርግ የተቋቋመ ድርጅት እንደመሆኑ ከዚህ ውስጥ አብዛኛው ተጠቃሚ ይሆናሉ ተብሎ የሚታሰበው ታዳጊ ሀገራት ናቸው። ነገር ግን ለ ችግሩ ወይም ደግሞ ለኮሮና ቫይረስ ተገቢውን ውቅና ያለ መስጠት ድና የማድረግ አይነት ሁኔታ ውስጥ ስለነበረ የባይደን የትራምፕ አስተዳደር አሜሪካን ከአባልነት ማውጣት ይሄ ደግሞ ለድርጅቱ ከፍተኛውን ፈንድ የምታቀርበውን ሀገር ፈንዱ ሰስፔንድ ይደረግ እንዲቋረጥ የማድረግ አይነት ውሳኔዎችን ሲያሳልፉ ነበር። ይሄ ደግሞ በአጠቃላይ አንድ ለሆነ ዓለም አቀፋዊ ችግር በጋራ በትብብር መሰጠት የነበረበትን የምላሽ ስራ ላይ ምን ያህል እንቅፋት እንደሆነ፣ ምክንያቱም አሜሪካ ከ400 ሚሊዮን ዶላር በላይ አመታዊ ድጋፍ ታደርጋለች ለድርጅቱ። እንግዲህ ምን ያህል አጠቃላይ አመታዊ ፈንዱ ምን ያህል ነው ብለን እንኳን በጀቱ ምን ያህል ነው ብለን ብናስብ የWHO አሜሪካ ምን ያህል ከፍተኛውን ድርሻ እንደምትይዝ ማንሳት ይቻላል እዚህ ላይ። ስለዚህ ሀያላን ሀገራት ለችግሩ ተገንዝበው ለምላሹ የሄዱበት አሰራርም በጃዙር ታዳጊ ሀገራትን እንዴት ተጎጂ ያደረገ እንደነበርም እዚህ በግሎባላይዜሽን ውስጥ የተፈተሸ አንደኛው ችግር ሆኖ ተነስቷል። ሌላው የኮቪድ-19 ተጽዕኖ ያደረገው የፖለቲካውን መስክ ነው። በተለይም በብዙ ሀገራት ይካሄዱ የነበሩ ብሔራዊ ወይም ሀገራዊ ምርጫዎች እንዲስተጓጎሉ አድርጓል። ከዚያም ውስጥ የኛ ሀገር አንዷ ናት። በምርጫው መስተጓጎል ምክንያት ደግሞ ያው ሌሎች ቀውሶች እንዲከተሉ አድርጓል። መጨረሻ ላይ ግን ያው የቫይረሱ መጥፋት መቼ እንደሆነ ስለማይታወቅ አስገዳጅ የሆኑ ነገሮች እንዲከናወኑ እየተደረገ ነው። ሌሎች ሀገራትም በዚሁ በቫይረሱ ውስጥ ሆነው አስፈላጊ እርምጃዎችን በመውሰድ አካሂደዋል። የኛም ሀገር በዚህ ውስጥ ለማካሄድ በዝግጅት ላይ እንዳለች ይታወቃል። ከዚህ ከክትባቱ ሽኩቻ ባሻገር የጎዳው ሌላኛው የፖለቲካዊ ዘርፍ ደግሞ ምርጫ ነው። በመላው ዓለም በተለያዩ ሀገራት እንዲራዘሙ የተደረጉ ምርጫዎች በርካታ ናቸው። በነገሮች ላይ እነሱ ምርጫዎች መራዘማቸው የጊዜ ገደብን የመግፋት ብቻ ሳይሆን በዓለም ፖለቲካ ላይ ሌላ ይዞት የመጣው ተጽዕኖ ምርጫዎቹ በተራዘሙበት ሁኔታ ውስጥ የተፈጠሩ ቫዮለንሶች አሉ። እነኛ ቫዮለንሶች ለዓለም ፖለቲካ ወይም ደግሞ ለዓለም ሰላምና መረጋጋት ሌላ ራስ ምታት ይዘው የመጡ ናቸው። በየሀገራቱ እንግዲህ በርካታ አፍሪካን እንደ አህጉር እንደዚሁም በዓለም ላይ የተለያዩ ሀገራት ነበሩ ምርጫ ማካሄድ የነበረባቸው። ነገር ግን ባራዘሙት ቁጥር የየራሳቸውን ኮንሲኩዌንስ ይዘው መጥተዋል እነኛ ውሳኔዎች፣ እነኛ እርምጃዎች። ከዛ ውስጥ ቫዮለንስ እንግዲህ በስፋት መጠቀስ የሚችል ጉዳይ ነው። ሌላው ፖለቲካው ላይ እንግዲህ ተግዳሮት ሆኗል ማለት የሚቻለው ኮቪድ-19 ምን ያህል መንግስታት ይህንን ሁኔታ ለፖለቲካዊ ዓላማ እንዳዋሉት እንደተጠቀሙበት፣ ፖለቲሳይዝ ለማድረግ የተሄደበት ርቀትም ኮቪድ-19 ለዓለም ፖለቲካ እንግዲህ ሌላ ይዞት የመጣው ነገር ሆኖም ይነሳል። በዛ ስር እንግዲህ ብዙ ጉድለቶችን ብዙ ጥፋቶችን ዓለም አይታለች ማለት ይቻላል። እንግዲህ አሁን ላይ ያለውን አጠቃላይ ሁኔታ ስናየው የክትባቱ መምጣት በተለይም ክትባቶቹ የመጡት በወጎነታቸው የተነሳላቸው የጎንዮሽ ጉዳትን ቀንሰው የመጡ ደህንነታቸው የተጠበቁ በመሆናቸው በመላው ዓለም እየተሰራጩ ያሉ ክትባቶች በአብዛኛው ችግሩን እንግዲህ በሚቀጥሉት ጊዜያት ለመቆጣጠር እንደ ተስፋ የተጣለባቸው ናቸው። ነገር ግን በአንጻሩ አሁንም ከፍተኛ ዕለታዊ የሞት ቁጥር የመያዝ ቁጥር የሚመዘገቡባቸው የዓለም ሀገራት አሁንም ከፍተኛ ናቸው። ሀገራችን ኢትዮጵያንም ጨምሮ የቫይረሱ ስርጭት በዛው መጠን የተስፋፋበት ነው ያለው። እንግዲህ ለሁሉም ኮቪድ-19 በቀጣይ ምን አይነት አቅጣጫን ይዞ ይጓዛል ከክትባቱ በኋላ ደግሞ የሚለው አብረን የምናየው ጉዳይ ይሆናል ማለት ነው። በዚሁ እናጠቃል። መልካም ተመልካቾቻችን፣ ፕራይም ትንታኔ የዛሬው በሀገር ውስጥ የትግራይን ጉዳይ እንዲሁም ከውጭ ደግሞ በዓለም አቀፍ ደረጃ በወረርሽኝነት ከተመዘገበ አንድ ዓመት የሞላው የኮሮና ቫይረስን የተመለከትንበት ዝግጅት ይህን ይመስላል። ሳምንት በሌሎች ርዕሰ ጉዳዮች እንመለሳለን። ውብርስ ተሰማና ነጻነት ጀማል አብረን ነበርን። ጤና ይስጥልን።